ጠቅላይ ሚኒስትር ዶክተር አብይ አህመድ ባቀረቡት ጥሪ መሰረት የፊታችን ሁልድ በሁሉም ከተሞች መንገዶችና ሰፈሮች የጽዳት ዘመቻ ይካሄዳል በአዲስ አበባ መርሃ ግብሩን በተመለከተ የተደረገውን ዝግጅት አስመልክቶ ተጨማሪ መረጃዎችን ለመጠየቅ እንግዳ ጋብዘናል እዚህ ስቱዲዮ እንግዳችን በአዲስ አበባ ከተማ አስተዳደር የደረቅ ቆሻሻ አስተዳደር ኤጀንሲ ዋና ስራ አስኪያጅ ናቸው አቶ እሸቱ ለማ እንኳን እስቲ በመጭውድ ለሚደረገው የጽዳት ዘመቻ በከተማ ደረጃ የተደረገው ዝግጅት ምን ይመስላል አመሰግናለሁ ያው አንተ እንደገለጽከው የፊታችን ይሁድ በከተማ ደረጃ የጽራት ዘመቻ ይካሄዳል ከዚህ ጋር ተያይዞ እንግዲህ የተለያዩ ዝግጅቶችን ካለፉ ሶስት ቀናት ጀምሮ ስናደረግ ነበር የመጀመሪያው ለሁሉም ክፍለ ከተሞች የኦሪንቴሽን የመስጣት ስራዎች ናቸው ለሁሉም ክፍለ ከተሞች ኦሪንቴሽን ስራዎችን ተሰጥተናል እንደገና ደግሞ ቦታዎችን የመምረት ስራዎችንም እንደዚሁ ተሰርቷል ና በጣም የቆሸሹ መጸዳት ያለባቸው ቦታዎች ተለይቶ ተቀምጧል ና ስለዚህ አሁን የሎጂስቲክ ነገሮችንም በአጠቃላይ አዘጋጅተናል ስለዚህ ቀኑን እና ያው ዝግጅቱን እየተበቅን ነው ማለት ነው የጽዳት ጉዳይ በዘመቻ ብቻ የሚሰራ አይደለም በዘላቂነት በመደበኛነት ሊከናወን የሚገባው ነው ና ከዚህ አኳያ በዘላቂነት የከተማዋን ጽዳት ከማስጠበቅ አኳያ የደረግ ቆሻሻ አወጋገድ ስርአትንም ከማዘመን አኳያ ኤጀንሲው ምንድን ነው እያሰበ ያለው እቅዱ ምንድን ነው እንደሚታወቀው ያው ይሄ ኤጀንሲ ከተቋቋመ ጊዜ ጀምሮ ያው የተለያዩ የቆሻሻ ወጋገድ ስራዎች ስራዎችን እየሰራ ይገኛል ከዚህ ጋር ተያይዘው አንደኛው የቆሻሻ መሰብሰብ ነው ቆሻሻን ከህብረተሰቡ ከተቋማት በሁለት መልክ ነው የሚሰበሰበው አንደኛው በማህበራት ይሰበሰባል ሁለተኛ ደግሞ የግል ድርጅት የምንላቸው አሉ እነዛ ደግሞ ከተቋማት ይሰበሰባሉ ና በተለይ ማህበራት ጋር በተያያዘ ወደ ስድስት ሺህ የሚሆኑ በሰባ ስድስት ሽርክና ማህበራት እየተደራጁ እነዚህ በሳምንት ሁለት ቀን እያንዳንዱ ግለሰብ ቤት እየሄዱ ቆሻሻዎችን ይሰበስባሉ ከሰበሰቡ በኋላ ወደ ግዛዊ ደረቅ ቆሻሻ መጠራቀመ ቦታ ያስቀምጣሉ ከዛ ጋር የመለየት ስራዎችን ይሰራሉ ምክንያቱም እዚች ጋ ቆሻሻ ሀብት ነው ብለን እያሰብን ነው ቆሻሻ ሀብት ስለሆነ ስለዚህ ን ወደ ሀብትነት እየቀየር እንገኛለን እነዚህ ማህበራት ጊዜያዊ ደረቅ ቆሻሻ መጠረቀሚያ ቦታ ላይ ቆሻሻዎች ለይተው በሁለት መልክ ለይተው ሪሳይክለብል የሚሆን ና የማይሆን ተብሎ ለይተው ሪሳይክለብል የሚሆነው ወደ ፋብሪካዎች እየሄደ እንደቅና ጥቅም ላይ የሚውሉበት ሁኔታዎች አሉ ምንም ጥቅም የላቸውም የምንላቸው ቆሻሻዎች ደግሞ ወደ መስወገጃ ቦታ ይሄዱና እዛ ቦታ ላይ ይወገዳሉ ማለት ነው ሌላው እንግዲህ መስወገጃ ቦታ ላይ እንደሚታወቀው ያው የዚ ከተማ መስወገጃ ቦታ ረቢ ነው ረ ላይ በጣም የተለያዩ ስራዎችን እየሰራን ይገኛለን ያ ቦታ እንደሚታወቀው የዛሬ 55 60 አመት ጀምሮ አገልግሎት እየሰጠ ያለ ቦታ ነውእና ከሱ ጋር ተያይዞ ችግሮች ነበሩበት ስለዚህ እነዛን ችግሮች አንድ በአንድ ለይተን መፍቴዎችን ማስቀምጥን በዛ መሰረት እየሰራን እንገኛለን ምናልባት ከዚህ ጋር ተያይዘው ባለፈው እናንተም በዜና ቹ አስተላልፋችሁ ሊሆን ይችላል ና ከጃፓን መንግስት ጋር ትልቅ ስራ ሰርትን ያው አስመር አሁንም በቀጣይነት እየሰራን ያለ ናቸው በጣም ብዙ በርካታ ስራዎች አሉ። ሌላው ቆሻሻ ቀድም እንዳልኩ ሀብት ነው ና ወደ ኤነርጂ ኮንቨርት መደረግ አለበት ተብሎ ተገምተው ዌስቱ ኤነርጂ ቆሻሻን የሚያቃጥል እንስር የተላለ እሱ ስራ ጀምሯል በከተማ ውስጥ የሚመነጨውን ወደ አ7ት ፐርሰንት የሚሆነውን ቆሻሻ ወስዶ ወደ ኤነርጂ ኮንቨርት ያደርጋል

በአጠቃላይ መሪያችን ምንድን ነው ቆሻሻ ሀብት ነው የሚለው ነው ስለዚህ ከመሰወገድ ይልቅ ወደ ሀብትነት መቀየር አለብን ብለን የተለያዩ ስራዎችን እየሰራን እንገኛለን መልካም ወደ ሁዱ ዘመቻ ለመልሶት ና በዚህ ዘመቻ ላይ ህብረተሰቡ ተሳትፎ እንዲያደርግ የምታስተላልፉት መልእክት ካለ በቀጣይነት በመደበኛነት አካባቢን የማጽዳት ባህልም እንዲጎለብት የምታስተላልፉት መልእክት ካለ ከዚህ ጋር ታይዞ እንግዲህ ያው ይሄ የጽዳት ዘመቻ በፊቱ ጠቅላይ ሚኒስትር በጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር ሀይለማርያም ደሳለኝ የተጀመሩ እኔ አካባቢ እናጸዳለሁ እናንተስ በሚል መሪ ቃል ስናካሄድ ቆይተናል እስካሁን ድረስ ስናካሄድ ነበር ለ15 ጊዜ ለ15 ዙር ስናካሄድ ቆይተናል ያ ፕሮግራም የወሩ ገብቶ የመጨረሻው ቅዳሜ ላይ የሚካሄድ ፕሮግራም ነው እስከ አሁን ድረስ እያካሄድ እንገኛለን ስለዚህ ይሄኛው አሁን ተደራሽነት ባለ መልኩ በመላው ሀገሪቱ እንዲሆንና በጣም ደግሞ ትኩረት ሰተን መስራት ስለሚገባ የአሁኑ ጠቅላይ ሚኒስትር ያው ክቡር ዶክተር አብይ አህመድም ይሄን ጉዳይ በዋናነት ይዞ ያው እንደሰማችሁ ባለፉ በሚዲያ መግለጫ ሰጥቷል ና ከዚህ ጋር ተያይዞ እንግዲህ ቅድም ነገርኩ በተለይ ይሁድ ነው የሚጀምረው ጽዳት የአንድ ቀን ስራ አይደለም የሁልጊዜ ጊዜ ተግባር መሆን መቻል አለበት ግለሰቡ ግለሰቦች ድርጅቶች ህብረተሰቡ ራሱ ይህን ጽዳት በባለቤትነት መውሰድ መቻል አለበት መንግስት በጣም ብዙ ስራዎችን እየሰራ ይገኛል እነዛ ስራዎች ብቻቸውን ለውጥ ማምጣት ይቻላል ማለት አይደለም ስለዚህ እያንዳንዱ ግለሰብ የጽራት ጉዳይ ያገበዋል በባለቤትነት ወስዶ ወደ ራሱ ወስዶ ከቤቱ ጀምሮ ከአካባቢ ጀምሮ ከተማውን መጽራት መቻል አለበት ና በዛ ጉዳይ ላይ ያው የህብረተሰቡ ከኛ ጎን እንድቆሙ የምል መልእክት አለን በተለይ በዋናነት አሁን እያሰገረን ያለው ከተማ ውስጥ ምንድን ነው ቀድም እንደነገርኩ ወደ 5000 የሚሆኑ የመንገድ ጥርጊያ ሰራተኞች አሉን ወደ 6000 የሚሆኑ የሽርክና ባባራት አሉ ወደ 200000 የሚሆኑ ከሴፍቲኔት ኔት ጋር የተገናኙ ሰራተኞች አሉ ስለዚህ ይሄ ሁሉ ሰው አሰማርተው የሚፈለገው ውጤት አልመጣም ምክንያቱም ምንድነው ለካንዱ ሲያጻዳ አንዱ ሙመቶ የሚደፋበት ከሆነ ውጤት አይመጣም ስለዚህ በተለይ ሌጋል ዳምፒንግ ያልተገበ ቦታ ላይ ቆሻሻ መጣልን ህብረተሰቡ መጠየፍ መቻል አለበት ያ ካደረገ በስነ ስርዓቱ ቆሻሻን ከሰበሰበና ካስቀመጠ ቆሻሻ ሀብት ስለሆነ ወደ ሀብትነት መቀየር እንችላለን አለዛ ቆሻሻ ሀብት መሆኑ ቀርቶ ጎጂ ሊሆን ይችላል እና በተለይ በአካባቢን ይበክላል የጤና ጉዳትን ሊያመጣ ይችላል እና ህብረተሰቡ በተለይ በዚህ ጉዳይ ላይ ጠንከር አድርገው ከኛ ጋር መስራት አለባቸው የምንመልክታለን መልካም አቶ እሸቱ ለማ በአዲስ አበባ ከተማ አስተዳደር የደረግ ቆሻሻ አወጋገድ አስተዳደር ኤጀንሲ ዋና ስራ አስኪያጅ ስቱዲዮ ድረስ ስለተገኙ በጣም እናመሰግናለን